ሰላም ሰላማቸው ይብዛ ይሄ ሁለተኛው ክፍል ነው ስለ የማኪፑሪም ወይም ስለ ማስተሰሪያ ቀን አነባለሁ ላስቀምጥ የፈለጉት ምንድን ነው ሀጢአት እንዴት ከባድ ሸክም እንደሆነ ይህን ለመናገር ነው መጀመሪያ ከዘፍጥረት አንድ ቦታ ላነብ ፈልጋለሁ ካይን ሀጢአት አድርጎ ወንድሙን ገሎ እግዚአብሔር ጋር የተነጋገረ ሳለ ጊዜ የተናገረውን እሱን ላስተውሳቸው እፈልጋለሁ ዘፍጥረት አራት ቁጥር አስራ ሶስት ነው እንዲህ ይላል በብራይስት ቫዮሜር ካይን ኤል ያህወይ ጋዶል አቦኒ ሚናስዋ በአማርኛ ቃይንም እግዚአብሔርን አለው ከአጢአቴ ልሸከማት የማልችላት ታላቅ ናት አለ እና ኃጢአት ለሸክምም የበለጠ ሸክም የበለጠ ከባድ ነው እና ቅድም እንዳነበብኩት በአንደኛው ክፍል አሁን ቁጥር 2 በናሳ ይላል በብራይስት በናሳ አሳኢር ፍየሉ ተሸከመው ይላል ናሳ ማለት ተሸከመ ማለት ሸክም ሸክምን መሸከም ነው ሸክምን ተሸከመ ይላል የሺ ክምንድ ነው አቦኖት አቦኖት በደል የሰው በደል ነው አሁን ከሌላ ቦታ ደሞ ይቀጥላል ህዚም ፍየሉ የኃጢአታችንም ፍየሉም ኃጢአታችንም ሁሉ ወደ በረሃ ይሸከማል ይላል ተሸክሞት ነው የሚሄድ አሁን ይህ ሰው የምሳሌ ህዚህ የማሳየው እንደዚህ ለሸክም በጣም የበረታ ትልቅ ሸክም ነው አሁን ኢሳያስ 53 እሺ አሁን ከዚያ ምን ይላልኝ አካን ሆሌኑሁ ናሳ ይሄ ማሽ ያክ እግዚአብሔር የላከው ካጢአታችን ይሸከማል የሚለው አሁን ህዚህ በብራይስት አካን ሆሌኑሁ ናሳ እመማችንን ሁሉ ተሸከመ ይላል ናሳ ተሸከመ ሸክም ነው ኃጢአት በደል መተላለፍ ሁሉ ይሄ ሸክም ነው እኛ ይህን ሁሉ ተሸክመን ነው ያለ በአማርኛ ተሸከመ ይላል ስለመተላለፋችንም አሁ ስለ ብደላችንም ደቀቀ የደህንነታችንም ተግጻጽ በእርሱ ላይ ነበረ በእርሱም ቁስልኛ ተፈወስ ነው ይላል አሁ እና ይሄ ሸክም ነው አሁን ይሄ ሸክም እንግህ ኃጢአት ነው ይህን ኃጢአት ሸክም የሆነን ኃጢአታችን ሌላ የሚሸከመው ካለ ነው እኛ ከዚህ ሸክም ነፃ የምንወጣው ለዚያ ነው እግዚአብሔር ደግሞ ይህን ሸክም የሚወስድ ያመጣው መሲሁን የላከው ሸክማችን እንዲሸክም የላከው መሲሁ ነው ሌላ ነገር የለም መጾም ሸክማችን ከሸክማችን አያቀለውም ሸክማችን አይቀበለውም ሽብሸባ እያደረግነ ምን ዘለው በነገ በዮም ኪፑር ይሄ ኤንሸክም አያወርደውም ስለዚህ በልቦና በማስተዋል መጽሐፍ ቅዱስን አንበን መረዳት አለብን ይህን ሸክም ማን እንደሚሸከም መጽሐፍ ቅዱስን እንመርምር እንደ ተጻፈው መፍትሄው እንዲጊህ በኢሳያስ 53 ተልኳል ሸክማችን የሚሸክም ተልኳለኝ እሱም መጥቶ ምን አለ በሌላ መጽሐፍ እናንተ ሸክማቸው የከበደ ወደ ኔኑ እና መፍትሄው ወይ ለማለት ነው ዮም ኪፑር ሳመያህ ጾም ወይል መልካም አመትባል መልካም የማስተሰሪያ ቀን ይሆንላችሁ